ሃሌሉያ! ክብር ለኢየሱስ ይሁን። እኔ ጂሰስ ወንደርፉል መጀመሪያ አላቅም ነበረ። 2007 እንደመጣው ከአፋር ነው የመጣው። 7 ዓመት ሙሉ አፋር ነበርኩት። በዛ ቃለ ሕይወት ቤተክርስቲያን ጸሎት ቲም እያገለገልኩ ነበረ። ከዛውም በሽታ በእኔ ላይ ጣና። አንድ መላክተኛው 2007 ለአንቺ ማውጫሽ ነው አለ። እሺ ብዬ ሲወጣ እግሬ አንዱ ይሄ ነው የሚያክለው፣ አንዱም ይሄ ነው የሚያክለው፣ ይሄ ይበልጣል። ከዛው ሲበልጠኝ ሰውነቴ ሁሉ ብጉር ነው፣ ልክ እንደ ጅብ ይመስላሉ። ከዛውም ልደበቅ ሐኪም ቤት ለመሄድ ገንዘብ የለኝም። ከዛ የተነሳ ወደ ተራራ አንድ ሴትዮዋ ወርቅ የምትባል ይዛ ሄደች። ከእሷ ጋር ጸሎት እየጸለኩ ትንሽ እያስታወከን እየቀየረኝ ጠረኑ ሰውነቴ ስተው በቃ ሰውነቴ ላይ ማይፀን ላይ ፈሳሽ መውረድ ጀመረኝ። አይ በቃ ከሰውነት ሁሉ ለቆ ሊጠፋ ነው ብዬ ዝም አልኩት። ከእኔ ጋር 1 ዓመት ሙሉ ሳይቋረጥ 2007 ሙሉ ሳይቋረጥ ሰው ጋር አልጠጋም፣ በሩቁ ነው የምቀመጠው። ሰው እኔን ትገማለሽ ነው ምለው፣ ምን ይዘሻል ነው ምለው። ከዛ በኋላ መጨረሻ ላይ ህይወቴ ሁሉ ጠረን የለኝም። ሲጀመር ጥሩ ጠንቋይ አባቴን እናቴን በልጅነት ነው የጨረሰኝ። አባቴ ጥሩ ጠንቋይ፣ አባቴ 9 ልጆች እናቴ እና አባቴ 9 ልጆች ለማሳደግ ሲዘ 9 ዓመት 9 አባትና እናቶች ናጥቻል። በዛ የተነሳ ብዝብዝ ብዬ ነው ያደግኩት። ማንም ጨብ ያሳደገ የለም። መሬት አጥቼ አይደለም፣ 1 ሄክታር ግማሽ እያለ ታናሽ ወንድምና እኔ ብቻዬ። ከዛ አድገናል። በዛውም ብዝብዝ ብዬ ባለውበት ነው ይሄን በበረረ በሩጫ እያለው ባላገባው ማይመቸው ባልጣጭም ነው። ከዛው አፋር ሄድኩ። አፋር ጌታ እኔ በጣም ታላቅ ሰው አደረገኝ። ቤተ ክርስቲያን ገባው፣ ዳንኩ። በዛውም 7 ዓመት ሙሉ አገለገልኩ ቃለ ሕይወት ላይ። ካገለገልኩ በኋላ ወደ ተራራ እንደመጣው ነው አሁን ያወራሁት። ከስር ሊመጣ ብዬ አስቤ ነበር። አሁን ከዛ በኋላ መጣው። ልክ ሴትዮዋ እንዲህ አለች። ጫማ ቁጥር የምናገር አንድ ነቢይ 07 ከተማ መጥቷል፣ ሜምቦ አካባቢ ነው ያለው። እሱ ይንገር አይንገር፣ እውነት ይሁን ውሸት ይሁን፣ እኛ እየተቃወም ነው ያለ ነው። ስለዚህ የሰው የስልክ ቁጥር ሳይቀር ነው የምናገረው። የምነቀል ከሆነ ይንቀል ብለሽ ጸልይ፣ የምኖር ከሆነ እስ ይረዳ ብለሽ ጸልይ ስትል ወንጌል ይዤ ነበር። አላቅም፣ ጽሁፍ አላቅም፣ ማንበብ አልችልም። እኔ ሲጀመር ተማሪም አይደለም፣ አንደኛ ክፍል አልተማርኩም። ስለዚህ በዛውም ጫማ ቁጥር የምናገረው እስ ብዬ ጸለኩ። 3 ቀን ሙሉ ጸልያለሁ። 3ኛው ቀን ሐሙስ ዕለት ገብርኤል ቀኝ በኩል ሚካኤል ግራ በኩል ሱራፌል ከኋላ ፊት ለፊት ኢየሱስ ሩቅ ሆኖ እሱ መሀል ያለው መሀል ማን ነው አለኝ። እኔ አላውቅም አልከ። እናንተ የሚቃወመው እስራኤል ነው አለ። ሃሌሉያ! ክብር ስጦት ለጌታ። እኔ ልጨምርም ልቀንስም አልችል፣ እግዚአብሔር እኔ ልበን ያውቃል። ከዛ በኋላ ቀጥታውኑ ሐሙስ ዕለት 9 ከውሩብ ስትል ተራራ ወረድኩ። ያቺ ሴትዮዋ ከኔ ጋራ ቤተል ቸርች ፊት ለፊት ተገናኘች። እየርሽ ነው አዎ እንጃለች መጣ። እሷ እዛ ጋር ተቀመጠች። እሷ ተቀምጣ እያለች እሱ ደግሞ የኔ መልእክት ይዘሽ አትቀመጭና ያለ። ከዛ በኋላ ጋሸም አለ፣ ነቢዩ ጋሸም አለ፣ አንድ ላይ ነው። ይህን ደግሞ የሄዱት አሉ ብዙ ነቢያቶች ተበትኗል። የዛን ሰዓት ብዙ እነ ፍቅሩ እነ እንትና ብዙ ሰዎች አሉ። ከዛም እኔ ነኝ አልኩት። ከዛ በኋላ ምን አየሻለ ተራራ እንዲህ እንዲህ አይቻለሁ አልኩት። አይተሻለ አለ። አዎ። እኔ ምን ልሾምሻለ? እኔ ቃል ሾመኝ አልኩት። እኔ ጥማቴ ቃልና ወንጌል ነው፣ ሌላ አልፈልግም። ከዛ በኋላ እሱ እኔ እንዲህ አለኝ፣ እኔ 1 ቋንቋ አልሾምልሽም፣ 8 ቋንቋ አንቺን እኔ ሾም ያለው። ከዚች ቀን ጀምረሽ ምድር አልልም፣ ዓለም ሁሉ ያንቺ ነው። ትሄጃለሽ፣ ማንም ተቀባይነት ይኖራል አለኝ። ከዛ በኋላ እሺ ብዬ ወጣው። ከዛ መጨረሻ ላይ ዘይት ከቀባ በኋላ እኔ አልተማርኩም፣ ይሄ መጽሐፍ ሰተኛል አልተማርኩም ስትል፣ ከዚች ቀን ጀምሮ አይንሽ ይከፈታል፣ እግዚአብሔር ከአንቺ ጋር እንደ ሀያል ሆኖ ይሆናል አለ።
አሜን አልኩ። አውዝ ዘፍጥረት እስከ ራእዮ ድረስ ይከአለባለሁ። ያድና ሊታደጋለ ምን ጮሆ አሜን ይባል። ይሄም ብቻ አይደለም ሰው ሚፈራበት አገር ሄጄ አፋር እስከ ድረስ አፋር እነን ያሳደዱ ሞት ያሳለፉ ሰዎችን ሰብኬ አንድ ቸርች ሙሉ የሚሆነው ሃያላንን አፍርቻለሁ። ክብር ስጦት ለዚህ ጌታ ይገባዋል፣ ይገባዋል፣ ይገባዋል። አሁን ያገለገልሽ ነው? አሁን ያገለገልኩ ነው። ምስክር ወረቀት ማንም ወዘ ፓስተሮች ወስዷል። ምስክር አለኝ። አሁንም ደሞ አንድ ነገር እነግርሃለሁ። ሐዋርያ ይዲዲያ ጳውሎስና ሐዋርያ እስራኤል ዳንሳ የኔ እድም አለለ የልጆቼ እድም ጭምር እድሜ ሲጨምር እግዚአብሔር ይስጣቸው። ልጆችን ልጅ ይውረሱ። ያውላችሁ ለኛ ለደካሞች ብሎ ነው ያመጣው ጌታ። ለኛ ለሟች ብሎ ነው ያመጣው ጌታ። ለኛ ብሎ ነው ያነሳው ጌታ። ትውት አባት። ስለዚህ እኔ የምናገረው ነገር ምንድን ነው? ልብ ካልጠበበ ኢየሱስ ቅርብ አለ። ልቡ አይጥበብ። ልብ ካልጠበበ ሰማዩ ክፍት ነው፣ ምድሩ ክፍት ነው። ልቡ ካልጠበበ ሁሉም የኔ ነው፣ ሁሉም የእናንተ ነው። እግዚአብሔር አሁንም ይመሰገናል። በዚህ አጋጣሚ የዓለም ሞላ ሁሉ የሚያዩ በቻይና ሁሉ የሚሰሙ ጥሩ ተቃዋሞች፣ ምርጥ ተቃዋሞች እናንተ እኔም ባለፈው ያባረሩ ያንቺ መንፈስ ውሸት ያላችሁ የጥሩ ጠብት ተቃዋሚዎች ስሙ። ቤት ላይ ቀናና ማታና ያለን ያላችሁ የሚሾካሸኩ ስሙ። እግዚአብሔር ለዘላለም ዘፍጥረት እስከ ራእይ ያለው ቃልን መንበቡም ትንብቱም ቃሉም ብኩርን ነው። የሃያላኖቹ ሁሉ የሰጠው ቃል እየተሰበከ ነው። እጁን በነቢያቶች እየዘረጋችሁ እንደሆነ እዚያ አትድረቁ። ጌታ ይባርክሽ፣ ዘመንሽ ይባረክ።